ና ብሩክ ጠፍቷል ጠፍቷል በጣም በጣም ጠፍቷል አሉ ኤቭሪ ቪዲዮ ላይ ዌር ኢዝ ብሩክ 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 ያው አላጥላቸው ነበር ያው አላጥ ላይ ዘ ካን ሲ ሚ ያው ዩ ኖ ዳኛው ብሩክ ይፈልኩት የትደን ና ብሩክ ጠፍቷል ጠፍቷል በጣም በጣም ጠፍቷል አሉ ልክ ከዛ እኔ ከእንትን አደረኩ አናውንስ እናደርግ ነበርና ላይክ አይ ሮት የሆነ ሌተር ነው ጻፍኩኝና ምናምን ፖስት የሚደረግ ሰካለ ፖስት ሊደረግ አንብይ ከዛ ለሄርሜላ አላኩለ አይገችና ድናይድ አይቻለም ምንድነው የሆነ የጸብ ደብዳ የፍርድ ቤት የተላከ ደብዳቤ ነው ይመስለው ምንድነው እንደዚህ አይነት ነገር ነው አይ ብሩክ መምጣት አለበት አለች ከዛ ያኔ ነው እንደ ያሰባችሁት ከዛ እንትን ለማለት ምን አይ ቪዲዮ ለማለት ምን ያህል እንትን ያል ያላሰብኩ አዎ በቃ ኖርማል ነው ብለን ነበር ያሰብኩ ያ ከዛ ግን ኤቭሪ ቪዲዮ ላይ ዌር ኢዝ ብሩክ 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 ያው አላጥላቸው ነበር ያው አላጥ ላይ ዘ ካን ሲ ሚ ያው ዩ ኖ ያኛው ብሩክ ይፈልኩት የትደን አለው እግዚአብሔር ይመስገን ይሆናል ጤነኛ ነኝ ያው አይ ቲንክ ምክንያት መናገር አለብን አይደለ ክለብን ስካውን እንዳልነበረ ያ ሶ ብሩክ እንግዲህ ከጉጉት ፖድካስት ጋር 3 አመት ኦልሞስት 3 አመት ያህል አካባቢ አሳልፏል በጣም የሚገርም ጊዜ ነው ያሳለፈው ራሱ ማለት እንደዚህ ከመታዩ ኦብቪየስ ኮን ነገሮች ውጪ ለራሱ በጣም ብዙ ለራሱ ያልክ ሰርፕራይዝ ፐርሰን ይያወራል ለመግለጽ ትንሽ አስቸጋሪ ብቻ ብዙ ነገሮችን ተመረይበታለሁ በጣም ብዙ ሰዎችን ተወቀይበታለሁ ብዙ አድናቂዎችም ደግሞ በሚገርም ሁኔታ አፍርቻለሁ እናም ደግሞ ከጓደኞቼ ጋርም ደግሞ ሆኜ አንድ ላይክ ክሬት በማድረጋችን ላይክ የሚገርም ዌቭ ኦፍ ፖድካስት ነው ያስጀመረው ነው ኢትዮጵያ ውስጥ አይ ሚን አንድ ትልቅ ነገር ነው ያሰባሉ አንዳንድ ጊዜ የመጀመሪያው ሆነናል እናም ነው የሚለው ነገር ኢጎአችን ነው ቢይኑም ነው ዩ ኖ ግን ሆነም ቀረ ዲናይ ማድረግ ማንችለው ነገር ብዙ ሰዎች ፖድካስት መጀመር ይፈልጉ ነበር ኢትዮጵያ ውስጥ ግን ሚሆን አልመሰላቸውም እና ጉጉት ፖድካስት ደግሞ ያንን አሳይቷቸዋል እንደሚቻል እና በጣም ብዙ ፖድካስቶች ደስ የሚሉ ኢንተርቴይኒንግ የሆኑ አስተማሪ የሆኑ ብዙ ፖድካስቶች መጥተዋል እና ለጉጉት ፖድካስት ይሄ ደግሞ ትልቅ ሰክሰስ ነው እና እኔም ደግሞ የዛ አካል በመሆኔ በጣም ደስተኛ ነኝ በጣም እድለኛም ነኝ ብያምናለሁ ከዚህ በኋላ ግን እኔ ደግሞ ኦፈር ማድረግ የምችለው ቫልዩ ለራሴም ለሌላውም ሰው በፖድካስት ሳይሆን በሌላ ስራዎች ነው በዛ ምክንያት ብዙ አውርጄ አውጥቼ አሰላስዬ ከፖድካስቱ ሲን ብቻ ሳይሆን በአጠቃላይ ሶሻል ሚዲያ ላይ ያሉ ቢዝነሶችን ሺፍት አድርጌ ወደ አይ ዶንት ኖ ብሪክ ኤንድ ሞርተር በላቸው እንደዛ አይነት ቢዝነሶችን ደሞ እስኪ እንየው ደሞ እዛ ጋር መተን ደሞ ዲስራፕት እናድርግ ኤክስፕሎር እናድርግ አው ልክ የጉጉትን ስንጀምር ዩቲዩብን በቃ ድምጥ ማጡን ነው ያወጣ ነው ኢትዮጵያ ሶሻል ሚዲያ እና ልክ በዛ ልክ ደሞ ሌሎችንም ደሞ እስኪ ቢዝነስ ቬንቸሮችን ደሞ እንያቸው ካዝ ዩ ኖ ላይክ ውስጤ እኔ በጣም እንደዚህ አይነት አድቬንቸሮችን ወዳለሁ አዲስ ነገሮችን ጀምሬ ከዛ የሆነ ቦታ ጋር ማድረስ በጣም ያስደስተኛል እና ከጉጉት ጋር ሆኜ የደረሰበትን ደረጃ በጣም ወደዋለሁ ደስ ይለኛል ከዚህ በኋላ ደግሞ ጉጉትን ደግሞ በጣም ከዚህ የበለጠ ደግሞ ትልቅ ቦታ ሆኖ ደግሞ ባየው ደግሞ የበለጠ ደስ ይለኛል ትሩ አደራ ተቀብለን ሌጋሲን እናሳካለን ለእናንተ ብቻ ሳይሆን ደግሞ ለተመልካቹ ነው ይሄ ኃላፊነት ያለበት ደግሞ እና እኔም ደግሞ ኦፍ ኮርስ በምችለው ሁሉ ደግሞ ያንን ጎል ለማሳካት ደግሞ የምችለውን ሁሉ አደርጋለሁ ዩ ኖ ስንት ኤፒሶድ እንደሰራ 141 ላይ ያ 145 143 143 143 ነው የመጨረሻው ማን ነበር
አይ ቲንክ እንትና መሰለች ዳግማይ ነው መጨረሻው መሰለኝ ዳግማይ ነው መጨረሻው ኦ አዎ እንትና መስለኝ ነበር ታቃል አይ አይደለች ዳግማይ ነው ዘውት ዲንጋ ያ መቶ 44 ያ መቶ 44 ክሎስ ዳም ላይክ ግን ብዙ አመት ነው ከሰብኩ 3 ይርስ 3 ይርስ ስማም ስንት ላይክ አወር ላይፍ ራሱ በጣም ብዙ ተቀየረ ከዛ ኦ ማን እንዴ ስለ የድሮቹን ቪዲዮቻችን ራሱ አንዳንዴ እንዲከፍተስታ ማን ነው የላት ራስን ላይክ ዛካ እነን ያላልኩ ዛስናም ይያልኩ ራስን ይችላውራ እኔ ለራሴ ነው እንጂ ዛስናም ይያልኩ ታዲያ ራስን ይችላውራ ትለዋል ያ ቪዲዮ ያለው አሁን አይ ላይክ ዩ ኖ ሳምታይምስ ብዙ አመታቶች ካለፉ በኋላ አሁን ለሚያዩ ሰው ዝም ብለ ስትወጣ ቀላል ነገር ይመስላል እንጂ ከባድ ነገር ነው ምክንያቱም ዩ ኖ ኢት ዋዝ ዘ ካለር ካለሩ ዋዝ ዘ 3 ኦፍ አስ ምናምን ነገር ነበርና አሁን አንተ ስትወጣ ሰቢት ባምፒ you know ሰዎች ለዛም ነው ሰዎች ብሩኬት አለ ብሩኬት አለ ብሩኬት አለ የሚሉት ያንን ዳይናሚክስ ስላጡት ነው ትክክል እና in a way ያው አጉድለናል ማለት ነው አይ ኖ ማን አይ ኖ ይገባኛል ግን እናንተም ደግሞ ይሄንን ባምፕ እንደምታልፉት ምንም አልጠራጠርም ያል ማለት ያለ ነገር ነው እንዳልኩ ላይክ ከዚህ በኋላ ጉጉት ወደ ምንድን ነው ኢቮልቭ የሚያደርገው የሚለውን መወሰን የምችሉት እናንተ ናችሁና የሁሉ ጊዜ ደግሞ የሰራንበትን ደግሞ ከዚህ የተሻለ ቦታ እንደምታደርሱት ደግሞ አልጠራጠርም ምክንያቱም ስለማውቃችሁ ማለት ነው እና ምን መስራት እንደምትችሉም ደግሞ በደም ስለምታማመን በምትሰሩት ነገር ትልቅ ሪስፖንሲቢሊቲ ነው with great power comes great responsibility bro ስለዚህ ያ ከባድ ነው አይ ነው ግን ያለ ነገር ነው ሁሉ ጊዜ እንደዚህ አይነት ትራንዚሽኖች ላይ ይሁን ያለ ፈተናዎች ሊኖር ይችላሉ ስትራግሎች ይሁን አሁን ምን ይመስላል የሚለውን ካለር ስኪመጣ ድረስ ገና ያን ያህል የሚያስቸግር አይመስለኝም ያንን ለማምጣት አባይ ይሁን ነገሮች ፊገራት ማድረግ ይችላል ኦፍኮርስ ስለታሉ እናንተ ደግሞ እንግዲህ you're moving into a new ventures ምናምን እኛ ከሱ ጋር ስለሆነ እንግዲህ we will get no ምን አይነት ፓዝ ይድክ እንደሆነ በጣም እናቃለን by the way this ይለናል አቃ አንተ አይነገራችሁ you know like kazi bohalan bizu negorochin abrena sar even kazam bohala yemetta you might catch up saragan alle ka audience ka audience chat you know special access alleng de tade yari ski akrubu yari ski akrubu and we really happy skom bemetta no menger it was magnificent honestly like betam like ማለት ሚታፕ ከመናረጋቸው እንግዶችን በላይ የኛ ፍሬንድሺፕ ቦንድ ራሱ ኢትስ ላይክ በጣም ነው ጨመረው ኢትስ በጣም ደስ የሚል ጊዜ ነበር ያሳለፍነው and our future ደሞ ያው ኛብረንን ታማሪፍ ጊዜ እናሳልፋለን ከዚህ በኋላ ብለን አስባለን ጉጉት ፖድካስት በራሱ መንገድ በጣም ብዙ ሪስታሶች ይደል አንተም በራሱ መንገድ ኦፍ ኮርስ ቃላል ቴክን በራሱ መንገድ ሁላችንንም ይዘን እንግዲህ ደሞ see you in the future yes sir What has been your favorite podcast? My favorite episode? Like you can't make me choose for my kids, bro. Like I love it. Can I talk about it? I'm coming from this one. So the whole thing is more than that. It's a good thing. You know? And then the episode more than that, it was just fun. And then the episode more than that, it was just fun. And then the episode more than that, it was just fun. And then the episode more than that, it was just fun. Yeah. People don't realize that by the way nya za kuch bulen sinadamit atande I get lost in thoughts mna zalun neger ibalna wow is he talking about me mna mtalala yeah rasen za kuch bulen and that's really yeah and zim bulen di scroll yaderek nya andandi gabana yayyo say what small tips for zilal it comes back to you like it's you get a feeling you know so us I hope you guys have your answers yeah hopefully እንግዲህ ከዚህ በኋላ በጣም ወዳችኋለሁ እና ኮሜንት ላይ ያጨናነቃችሁ ሰዎች ቶሎ ስላልመለስንላችሁ ይቅርታን ጠይቃለን ኦፍ ኮርስ ግን በቃ እንደዚህ የተቀናጀ አይነት proper የሆነ አይነት መልስ ያስፈልጋል ብለን ስላሰብን ነው እንጂ ፖስት መለጠፍ አቅቶን አይደለም ወይ ኮሜንት ላይ እንደዚህ ብሎ መመለስ ከባድ ነገር ሆኖ አይደለም ግን you know ፋኖች ስለሆናችሁ you deserve ነው ቪዲዮ deserve ታረጋላችሁ ትክክል ያ በተረፈ አምን ወዳችኋለን መልካም በዓል መቼ ነው የሚጠይ ቪዲዮ ለፋሲካ ነው የሚመጣው ፋሲካ ነው መልካም በዓል ሁላችሁም ፋሲካም ታከብሩ ሰዎች አሁንም ወደፊትም ቢሆን በጣም
እንወዳቸዋለን እኔም በጣም ወዳቸዋለሁ አ